እንቁም ስጋናችንን ከአማራ ሚዲያ ኮርፖሬሽን በልዩ ፕሮግራም በልዩ ዝግጅት ወደ እናንተ እየደረስን እንገኛለን። አብራችሁን አሁንም ስለቆያችሁ እናመሰግናለን። ይህን ደማቅ የበዓል ዝግጅታችን እንቁም ስጋና ብሎ አማራ ሚዲያ ኮርፖሬሽን ወደ እናንተ ውድ ተመልካቾቻችን ሲያደርስ ይህንን ደማቅ ዝግጅት ፕሮግራም እየቀረጽን ያለ ነው ደሴ ሉሲ ሆቴል ነው። ሉሲ ሆቴል ባካችሁ፣ ለሉሲ ሆቴል ክብር ስጡ። እንዲሁም ደግሞ ሌላው በአንደኛ ደረጃ አጋራችን ደሴ ከተማ አስተዳደር ነው። እጅግ እናመሰግናለን። እንዲሁም ኮምቦልቻ ከተማ አስተዳደር ሌላኛው የአንደኛ ደረጃ ስፖንሰራችን ነው። እጅግ እናመሰግናለን። የክብር ስፖንሰሮቻችን ግን እናስተዋውቅ። የዚህ የአዲስ ዓመት የክብር አጋሮቻችን የኢትዮጵያ የግብርና ስራዎች ኮርፖሬሽን፣ ንጋት ኮርፖሬሽን፣ ጸደይ ባንክ አንደኛ ደረጃ ስፖንሰሮቻችን አጋር የሆኑን ደሴ ከተማ አስተዳደርን እንዲሁም ኮምቦልቻ ከተማ አስተዳደርን እጅግ እናመሰግናለን። መልካም በዓል ይሁንላችሁ። ቀጣይ አንድ ፕሮግራም ይኖረናል። እንግዲህ በተለይ ደግሞ በሰሜኑ አካባቢ በተፈጠረው ግጭት ምክንያት በርካታ ችግር የደረሰባቸው ሰዎች እንዳሉ ይታወቃሉ። ከነዛ ችግር ከደረሰባቸው ካነቡ ካለቀሱ ብዙ ጉዳት ከደረሰባቸው ሰዎች መካከል ግለሰቦች መካከል አንድ ግለሰብ ወደዚህ ለመጋበዝ ወደናል። የቀደመ ታሪኳ ግን እንደዚህ ነው። አዎ፣ ወቅቱ እንግዲህ የህዋት ወራሪ ኃይል አማራ ክልል ገብቶ ነበር። የሃይቅ ከተማ አካባቢ ድንበር ደርሶ ነበር። ይወራሪ ኃይል ወደ መጣበት ለመመለስ ከፍተኛ ትግል ይደረግ ነበር። በዚህ ትንቅንቅ መካከል ወራሪው ኃይል ሀገር ሰላም ብለው ወደ ተቀመጡ ሰዎች ከባድ መሳሪያ ወረወረ። ከተወረወሩት ከባድ መሳሪያዎች መካከልም በሃይቅ ከተማ በ04 ቀበሌ ጨረቃ በተብላ በምትታወቅ ባንዲት ቤተሰብ ላይ አንዱ ተተኳሽ አረፈ። በዚህ ቤተሰብ ውስጥ የቤትም መቤቷም ሁለቱን ልጆቿን እህቷንና የእህቷ ልጆች ይዛ ቤት ውስጥ ተቀምጣ ነበር። ባለቤቷ በቤቷ ተከራይተው ይኖሩ የነበሩት አቶ ተመስገን ቸኮል፣ ደምሴ ክብረት፣ አስናቀ አባተ ከተባሉ ግለሰቦች ጋር ከቤታቸው ግቢ ውስጥ ሀገር ሰላም ብለው ተቀምጠው ነበር። ታዲያ ከወዲያ ማዶ የተተኮሰው ከባድ መሳሪያ በዚህ ቤትና ግቢ ውስጥ አረፈ። ይህም የተተኮሰው መሳሪያ ቤቱና ግቢ ውስጥ ሲያርፍ የቤቱ ኮርኔስም አራስ ቤት በነበረችው እናትና ልጆቿ እንዲሁም በእህቶቿና በልጆቿ መካከል አረፈ። ቤት ያሉትም ከመደንገጣቸው ባሻገር አራስ ቤት የነበረችው እናት አቅም አግኝታ ልጆቿን መሰብሰብ ያልቻለችው እናት ባሏ መጥቶ እስኪያነሳላት ትጠባበቅ ነበረ። ምክንያቱም በጊዜው ይቺ እናት ባለቤቷ ምኝታ ቤት እንዳለ ታስብ ነበረ። ከዛ ባለቤቷ ሲቀርባት እንደምንም አቅሟን ሰባስባ ተነስታ ወደ ውጭ ስትወጣ ባለቤቷ ተከራይተው ከሚኖሩ ሶስት ግለሰቦች ጋር ወድቆ አየችው። ይችም እናት የልጆቿ አባት የልጅነት ባሏን በቅጽበት ተሰናበተችው። ባየችውም ነገር ማመን አቃታት፣ አለቀሰች። እህቷም ልጆቿንና ልጇን ይዛ ወደ ቤቷ አቀናች። እሷም የባለቤቷንና የሁለቱን ጎረቤቶቿን አስክሬን ውሻና ድመት እንዳይበላባት ስትጠብቅ አደረች። በማግስቱ ጎረቤቶቿ ከቤቷ ጓሮ እንዲቀብሩላት ጠየቀቻቸው። ጎረቤቶቿም ከዚህች እናት ጓሮ መቃብር መቆፈር ጀመሩ። በዚህ ወቅት ዳግም ከባድ መሳሪያ ተተኮሰ። መቃብር የሚቆፍሩ ጎረቤቶቿም ሁሉም ጥለዋት ሸሹ። ይህ በእንዲህ እንዳለ ለሁለተኛ ጊዜ የተተኮሰው ከባድ መሳሪያ በልጇና በእህቷ ልጅ ላይ ጉዳትን አደረሰ። ዳግም ሌላ ጠባሳ በዚች እናት ላይ የሐዘን ጥላ ጠላ። በዚህ ሐዘን ውስጥ ሆና ሬሳዋን ለመቅበር እየተሯሯጠች በነበረችበት ወቅት ደግሞ ከፍተኛ ጉዳት ደርሶበት የነበረው ሶስተኛው ጎረቤቷ ህይወቱ አለፈ። በማግስቱ ጎረቤቶቿ ባለቤቷና ሶስቱን ሰዎች በአንድ መቃብር ቀበሩት። ክርስቲያን ከሙስሊም በአንድ መቃብር አደሩ። ይህችም ወይዘሮ በእንባ እየታጠበች
የ16 ዓመት የመጀመሪያ ልጇን ለማትረፍ ፊቷን ዳግም ወደ ልጇ ዞረች። በጊዜው ባይቅ ከተማ ልጇን ሊታደግ የሚችል ከፍ ያለ ህክምና አገልግሎት ስላልነበረ ወደ ደሴ ሆስፒታል ይዛ መጣች። በዚህ ሆስፒታል አንድ ሌሊት አሳለፈች። ልጇም እማ ውሃ እያለች እያቃሰተች እናቷን ስትማጸን አደረች። በጊዜው ሐኪሞቹ ውሃ መጠጣት ከልክለዋት ስለነበረ እናቷ ግን ይህንን አልቻለችምና የልጇን መጠማት ብታይና ብትሰቃይ እንዲሰጧት ለመነቻቸው። ልጇም በእናቷ የተሰጣትን ውሃ ጠጥታ ህመሟን ያስታገሰች ቢመስላትም ነገር ግን ብዙም ሳትቆይ የልጅነት ልጇ እንደ ባለቤቷ እንደ አባቷ ጥላት ሄደች። ታዲያ ይች እናት ልቧም ክፉኛ ተሰበረ። አዘነች፣ አምራም አለቀሰች። ታዲያ ይህ ሁሉ መከራ የተቀበለች ባለታሪካችን በዚህ በእኛ መካከል አለች። እባክሽን ወደዚህ ነይና የጥንካሬ ሽልክ፣ የምስጋና ሽልክ፣ የተነሳሽበት ልክ እንድትነግሪን፣ ጉልበትሽን እንድትመሰክሪልን እንፈልጋለንና እስኪ እንግዳችን ወደ መድረክ ጋብዙልን እባካችሁ። ሞራል ስጡልን። እንኳን አደረሰሽ ኮከብ፣ ስላገኘንሽ ስለመጣሽን በጣም ደስ ብሎናል። እንግዲህ የአንቺ ታሪክ በጣም አሳዛኝ ነው። በልዩ ልዩ ምክንያቶች ችግሮች ይመጡብናል ወደኛ። ከዛ ግን እነዛ ችግሮች አንዳንዴ ለመበርቻችን ምክንያት ናቸው ይባላሉ፣ ለመሻገሪያዎቻችን እንደ ምክንያት ይነሳሉ ይባላል እና እንዲሁ ተሰብሮ መቅረትን ከዛ ደግሞ አገግሞ መነሳትን ከዛ ጠንክሮ ማስተማር መቻልን እንዴት ታያለሽ በአንቺ መንገድ? እሺ፣ አመሰግናለሁ። እውነት ነው፣ የሰው ልጅ ብዙ ፈተናዎች ይደርሱበታል። ከፈተናዎች ሁሉ በላይ ደግሞ በጦርነት የሚመጡ ፈተናዎች በጣም አስከፊ ናቸው። ምክንያቱም በጦርነት መካከል ንጹሃን ናቸው የሚያልቁት፣ ህጻናት ናቸው። ያም ብቻ አይደለም፣ የሰው ልጅ ታሞም ሆነ በአደጋ ይሞታል፣ የተፈጥሮ ህግ ነው። ነገር ግን እንደ ቀባሪ ማጣት ደግሞ የሚያሳዝን ነገር የለም። ሞቶ ለመቀበር ሰላም ያስፈልጋል። አይደለም ወልዶ ለመሳም ሰርቶ ለማደር ሞቶ በሰላም ለማረፍ ክርስቲያንም በእምነቱ ሙስሊምም በእምነቱ እምነቱ የሚያዘው ነገር ተደርጎለት በአግባቡ ታጥቦ መቀበር ትልቅ ጸጋ ነው። ያን ያጡ ብዙ ወገኖች አሉ። ያ ጦርነት እኔም ብቻ ሳይሆን ብዙ ኢትዮጵያውያን ጎርቷል። በወሎ ተራሮች ያረገፈ አጽም ያልተቀበረ ሰው የለም። ከዛ መካከል የኔ ቤተሰቦች ናቸው። የኔ ቤተሰቦች ቅድም ስትገልጹት እንደነበረው ያው የሶሻል ሚዲያውን ነበር እኔ የምከታተለው። በሰዓቱ አራስ ስለነበርኩኝ አገር ሰላም ነው የሚባለው። ባለቤቴና ሌሎቹ ደግሞ መስክ ስራ ላይ ነበሩ፣ ያው ጋር ተያይዞ እና አገር ሰላም ብለን ቤት ውስጥ እንዳለን እነሱ የሰሜኑ ጦር እየገፋ ሲመጣ ህወሓት ሀይቅን እንደያዘ ሲያስቡ እኔ ሊያወጡ በመጡበት ሰዓት አንድ ቀን አደርን ቤት ውስጥ። በሁለተኛው ቀን ጠዋት እቃ ሰብስበን ለመውጣት ስናስብ መንገዱ የተዘጋግተው ስለነበር መኪና ማግኘት አልቻልንም። እኔ ማራስ ነበርኩኝ በሰዓቱ፣ ከቤት አልወጣሁም። 3 ወር ህፃን ይዤ አለሁኝ እና መሳሪያ ላያችን ላይ ከወደቀ በኋላ ሁለቱ ጎረቤቶች እና ባለቤቴ በጣም በከፍተኛ ሁኔታ ተጎድተው ነበር። ሌላኛው አንዱ ተከራይ በዚሁ ልክ ተጎድቶ ነበር እና በጣም የሚያሳዝነው ነገር ሁለቱ ጎረቤቶች ክርስቲያን ናቸው፣ ባለቤቴ ሙስሊም ነው። በማግስቱ ልክ በ24 ሰዓቱ 11 ሰዓት ላይ የመቃብር ቦታ ጎረቤት ተሰብስቦ ቆፈረልኝ። ምን እናድርጋቸው? በጣም የመሳሪያ ጩኸት አለ። ስለዚህ እንዴት እናድርግ? እኒህን ሰው ሌላ መቃብር መቆፈር አንችልም አሉ። በሰዓቱ ያለኝ እድል ባለቤቴና ሁለቱን ጎረቤቶችን በአንድ መቅበር ነበር። ወሎ
የጋራ ጡት ማጥባት፣ እስላም ክርስቲያኑ ተጋብቶ መኖር ያስተማረን እሴት አለ። እንዴት ብዬ እኔ ባለቤቴን ቀብሬ ሁለቱን ክርስቲያኑ ጅብ ላስበላቸው? በምን አንጀቴ ልተዋቸው? አብሬ ቀበርኳቸው። በደንብ ባልተቆፈረ ጉድጓድ ውስጥ ሶስቱም አንድ ላይ ተቀበሩ። በዛ ሰዓት ነው እንግዲህ ሁለተኛው መሳሪያ የወደቀው ማለት ነው። ሁለተኛው መሳሪያ ሲወድቅ ልጄን ባሸሸሁባት የጎረቤት ቤት ውስጥ ነው የመታት። የእህቴንም ልጅ እንደዛው። ጎረቤቶቼን አፈር ካለበስኩ፣ ባለቤቴን አፈር ካለበስኩ በኋላ ያደረኩት ነገር ሁለቱን ልጆች ይዤ ወደ ሐኪም መምጣት ነበር። ወደ ደሴ ከተማ መጀመሪያ የመከላከያ ፈርስት ኤድ የሚሰጡ አዩልኝ። ፈርስት ኤድ ሰጧቸው፣ ግን መሻል አልቻለም። የሶስት ወሩን ህፃን ግን እዛው ጦርነቱ መሀል ነው ጥየው የወጣሁት ማለት ነው። አቧራ ለብሷል፣ ፊቱ ምናምን አይታይም፣ በአፍንጫው አቧራ ገብቶበታል። ግን እነዚህኞቹ ልጆች ላይ ስለሆነ እኔ ያለው የ16 ዓመት ልጅና የ23 ዓመት የእህቴ ልጅ ይዤ መከላከያ እየሸኘኝ ደሴ ከተማ ደሴ ከተማ ስንሄድ ምንም አይነት የግል ሐኪም ቤቶች የሉም፣ ዝግ ናቸው። ይዙሽ ሆስፒታልም የመከላከያ ሐኪም ብቻ ነው ያለው። እዛ ስንደርስ ልጅ አረፈች። ሐይቅ መልሶ መሄድ አይታሰብም በሰዓቱ። ያለኝ እድል እዚህ በጣም መወዳ ጓደኛ አለች ኮምቦልቻ ከተማ መኪና ይዛ መታ አስክሬኑ ወሰደችልኝ። ሌላዋ የእህቴ ልጅ እዚህ ሐኪም ቤት ቀረች፣ ህፃኑ ልጅ ሐይቅ ቀረ። እኔ አስክሬን ይዤ ኮምቦልቻ ሄድኩኝ። ልጄን ኮምቦልቻ ከተማ ከቀበርኩ በኋላ ህፃኑ ልጅ አስታወስኩ። ህፃኑ ልጅ እዚህ መድረክ ላይ ማመስገን የምፈልጋቸው ሸንድሪስ ይባላሉ፣ ሐይቅ ቀበሌ 4 አስክሬን፣ ሶስቱንም አስክሬን የቀበሩት ሙስሊም ክርስቲያን ሳይሉ፣ ባለቤቴንም ጎረቤቶችንም በስርዓት አፈር ያለበሱልኝ። አፈር ማልበስ ብቻ አይደለም፣ ጅብ እንዳያወጣቸው አጥር አጥረው ሽቦ አጥረው ቀሌት ሲጠብቁ የነበሩ የሃይማኖት አባት ልጄን ደግሞ እንደገና የእህቴ ልጅ ጋር ይዘው እህቴ ጋር ይዘው ወደ ኮምቦልቻ መጡልኝ። በሶስት ቀን ውስጥ ጡት ጠባ። ለመኖሬ እንግዲህ እዚህ ደረጃ ለመድረሴ ምናልባት መጽናኛ ሆነኝ ማለት ነው። እና ጦርነት እጅግ በጣም አስከፊ ነው። በጣም ያልተነገረላቸው እጅግ በጣም አስክሬን አቅፈው 3-4 ቀን የቆዩ እናት አባቶች አሉ። ሐይቅ ላይ ሚስቱንና ከአረብ ሀገር የመጣች ልጁን ሳይቀር 3 ቀን አስክሬን የጠበቁ ወላጆች አሉ። ቀባሪ አጥተው ዘመድ ጠፍቶ ዘመድም ጓደኛም በሰላም ጊዜ ነው የምታገኙ፣ በጦርነት ጊዜ ማንንም አታገኙ። ስለዚህ ጦርነት እጅግ በጣም አስከፊ ነው። አዚሽ ኮከቤ፣ አሁን በምን ሁኔታ ላይ ነው የምትገኘው? ኮከብ፣ እንግዲህ ሐይቅ ላይ በመንግስት ስራ ውስጥ ትኖሪ ነበር፣ አሁን ደሴ ከተማ ተገኝተሻል። አሁን ያለሽበት አኗኗርሽ፣ ህይወትሽ ምን ይመስላል? አዎ፣ እኔ ችግሩ ከደረሰ በኋላ መልሼ ከኮምቦልቻ ወደ ሐይቅ መሄድ ተገድጄ ነበር። ነገር ግን እዚህ ውስጥ ይኖራሉ ብዬ አስባለሁ። ሐይቅ ለእኔ መኖር ከባድ ነው። የልጄን ጓደኞች የባለቤቴን ጓደኞች ባየው ቁጥር ለእኔ ቁስል ነው። ያው ከአእምሮ መሸሽ አይቻልም። የትም ብትሄድ የኔም ባ አይደርቅም። ምክንያቱም ሰው ነው ያጣሁት። 20 ዓመት የገነባሁትን ቤተሰብ፣ 20 ዓመት የገነባሁትን ጎረቤት ነው ያጣሁት። ይሁን እንጂ ግን ቢያንስ ልጄን እንዳሳድግ ስራዬ እንዲመቻች የደቡብ ወሎ ዞን አስተባባሪ አመራሮች፣ ያኔ በዶክተር አብዱ ይመራ የነበረው አስተባባሪ፣ የስራ ቦታዬን ወደ ደሴ እንድመጣ ዞን ደቡብ ወሎ ዞን
የህዝብ ቅሬታ ሰሚ ሆኜ እንዲሰራ እድሉን አመቻቹልኝና ከዛ ቦታ መጣሁ። ያው ቤቱ ሙሉ ለሙሉ ፈርሶ ስለነበር የሞን የመኖሪያ ቤት ቤቶች ልማት እንዳመቻችልኝ አቶ ሳሙኤል ሞላልኝ ጧት ማታ። ያንዴስ እሳቸው ቤት አላገኙ የላቸው ቤት የሚያሳስባቸው እኔ ቤት ማግኘት አለ ማግኘት ነው። እንደ አይነት ቅልቦች አሉ። በጓደኞች እገዛ ካለሁበት ድብርት ውስጥ ካለሁበት አዘን ውስጥ እንዲወጣ ከጎኔ ያሉ ጓደኞቼ በጣም ብዙ ናቸው ዘርዘሬ ማልጨርሳቸውና በእነሱ አማካኝነት የሥራ ቦታዬም ወደዚህ እንዲመጣ እኔም እንድበረታታና ይሄን ህፃን ልጅ እንዳሳድግ በጣም አግዘውኛልና በዚህ አጋጣሚ በጣም አመስግን ፈልጋለሁ እነሱ። እባካችሁ አመስግኑልኝ። አይዞሽ በጣም ጥንካሬ ይፈልጋል። ተቋቁሞ ማውራት መቻል መናገር መቻል በጣም ጉብዝና ይፈልጋል። በዚህ መካከል ደግሞ አይዞሽ ከጎናችን ነሽ አለንልሽ ያሉ ሰዎች አሉና ቀደም ሲል እየጠቀሻቸው ስለነበረ አመስግኛቸው እስኪ ስማቸውን ጠርተሽ። በጣም አመሰግናለሁ ይሄ ድል ስለተሰጠኝ። በመጀመሪያ ደረጃ ቅድም እንደገለጽኩላችሁ ሸንድሪስ እንጅግ በጣም አመስግን ፈልጋለሁ። አስክሬን ጅብ እንዳይበላብኝ ምክንያቱም አለ በጣም የራሱ ድመት የራሱ ውሻ የበላው ሰው አለ። በጣም ትልቅ ጠባሳ ነው ያሳደረብን ያ ጦርነት። እዚህ አካባቢ ላይ ትልቅ የስነ ልቦና ጉዳት እኛ ጠንካሮች ስለሆን በጠንካራ የማህበረሰብ ያደግንና በጠንካራ ማህበረሰብ ስላደግን ጠንካሮች ስለሆን እንጂ ያላለፈ የሰባዊ ኪሳራ የለም። ንብረት ነገ ይተካል ግን ሰፊ የሆነ ሰባዊ ኪሳራ ደርሶብናል በዛ ጦርነት። በዛን ሰዓት ያገዙኝን ጎረቤቶቼን ፀሐይ መሐመድ፣ ሃና፣ ኃይለ ሚካኤል፣ ወልዳ በራ እጅግ በጣም አመሰግናቸዋለሁ። ታላቅ እህቴ ጦይባ ሰይድ የሁለተኛው መሳሪያ ሲጣል ለሰከንድ ነው ሳብ አድርጋ ስትወስደኝ በሰከንድ ልዩነት እኔ ቆምኩበት ቦታ ላይ ነው መሳሪያ ያረፈው። ሞርተር የሚባል መሳሪያ ነው በኋላ ሲነግሩኝ እኔ ያላቀውም ስሙ። ልዩ ኃይል ከኛ በላይ ያለ መከላከያኛ ከኛ ስራ አለ እኛ መሀል ላይ ነው ያለ ነው እና በዛ መሳሪያ ሁለተኛ ቀን እኔ የሚገኝ አጽምም አይኖረኝም ነበር። እና ታላቅ እህቴ እጅግ በጣም አመሰግንሻለሁ፣ ወድሻለሁ ጦይባ ሰይድ። በሶስተኛ ደረጃ የደቡብ ወሎ አስተባባሪ አመራሮች ዶክተር አብዱ፣ አሊ መኮንን፣ ሀና አለባቸው፣ ተስፋ ዳኜ፣ አሊ ኢማም እጅግ በጣም አመሰግናቸዋለሁ። ሌላው ጠጄ ከበዴ ከጎኔ ሆና ሁሌ ስብሰባ ላይ ሆኜ ሁሌ ያለቅሳለሁ እንባዬን ታብሳለች ሁሌ ጽናቴ ናት። ሌላው እዚህ መካከላችን የምትገኘው ታፈራው አሰግደው እወድሻለሁ ጓደኛዬ። ኮምቦልሻ ወስዳ ልጄን ያሳረፈችልኝ አይዞሽ እጅግ ትልቅ ምስጋና አለኝ። በሌላ በኩል እህቴ ሌኒ ሃናን አብዱ አብሮ አደጌ ጓደኛዬ እጅግ በጣም አመሰግናቸዋለሁ። አቶ ሳሙኤል ሞላልኝ ሁሌ የኔ ቤት ማግኘት አለማግኘት ጭንቀታቸው ሆኖ ሲጠይቁ ሲከታተሉ ነበርና በጣም አመሰግናለሁ። ስማቸው ያልጠቀስኳቸው በእኔ ጎን ያሉ ግን በጣም ብዙ ሰዎች አሉ፣ እጅግ በጣም ብዙ ሰዎች ማለት ነው። የደቡብ ወሎ ዞን የህፃናት እና ማህበራዊ ጉዳይ ኃላፊ ቤተልሔም ብርሃኑ ለስልጠና 10 ቀን ልካኝ ነበረ። ከዛን ጊዜ ወዲህ ነው ቢያንስ መድረክ ላይ ራሴን ችዬ ማውራት። የድሮ ማንነቴ የድሮ ጥንካሬ አልነበረም፣ በጣም ወርዶ ነበር፣ ተሸርሽሮ ነበር። መኖሬን ሁሉ ጠላ ነበር፣ እምነቴን ሁሉ ጠራጠር ነበር፣ እምነቴን ማለት ነው። ምክንያቱም መጀመሪያ አደጋ ደረሰ፣ ጎረቤቶችን አጣሁ፣ ባሌን አጣሁ፣ ሁለተኛ ቀን ልጄ። ስለዚህ እኔ ምን ሆኜ ነው እና ከጎኔ የነበሩ እጅግ በጣም ብዙ ሰዎች ስለነበሩ እጅግ በጣም አመሰግናለሁ። እናንተም ይሄን እድል ሰጣችሁ። ብዙ ሚዲያ ቀርጾታል፣ በሰዓቱ ቲክቶከሮች ቀርጸውታል፣ አማራ ቲቪም በራሱ አሰራጭቶታል። ያኔ የውጭ ሚዲያዎች ሳይቀሩ አሚኮ፣ የኢትዮጵያ ቴሌቪዥን ግን ይሄን ያህል አልታየም። ምክንያቱም የኛ አካባቢ መብራት የለም፣ በሰዓቱ ጦርነት ላይ ነው። እድን አልድን ነው ያኔ ጭንቀት ውስጥ የነበረ ማህበረሰብ ነው።
ቢያንስ ይሄንን አንድ ሙስሊምና ክርስቲያን አንድ መቃብር መቀበራቸውን እንኳን በውል ያልታየበት በውል ያልታወቀበት እርግጠኛ ነኝ እዚህ ቤት ያለ ሰው ራሱ በውል ያውቀዋል ብዬ አላስብም። እና የወሎ መቻቻል እስከ ሞት ድረስ አብሮ እስከ መቀበር ድረስ ነው። እንዲህ በቃላት የሚገለጽ አይደለም የኛ ፍቅር። ምክንያቱም የሞቱ ቢጎረቤቶቼ እኔ ቤት ነው በቁርባን አግብቶ ሁለት ልጅ ወልዶ አንዷ ልጅ የሁለት አመት እና የሰባት ወር ነፍሰ ጡር ሚስቱን ጥሎ ነው የሞተው ተመስገን ቸኮል። እኔ ቤት ነው በቁርባን ያገባው አብሬ ባለቤቴ ጋር ቀበርኩት። ምክንያቱም እዛ አካባቢ ወገን የለውም መጥቶ የሚቀብር ጦርነት ላይ ነው። አስናቃባተ የሚባለው ጎረቤቴ ሚስቱ ለረጅም ጊዜ ሳትወልድ ቆይታ ሁሌ ልጅ የሚመኝ በጣም የሚገርመው ሲሞትም ሚስቱ ማርገዟል። የሁለት ወር ነፍሰ ጡር ነበረች። ልክ እኔ ግንቦት 28 ቀን አስክሬን ላስወጣ ዘመድ በቀጠርኩበት ቀን የእሷ የአርባ ቀን ክርስትናዋ ነበር ወልዳ ማለት ነው። እንዴት ይሁን ክርስትናው የልጁ እኮ በ28 ነው ግንቦት 28 ነው ሲሉኝ ለዘመድ እንደገና መልእክት ልኬ ስልክ የሚደወለው እንደውዬ በሳምንቱ እሷ ልጇን ክርስትና ካስነሳይ በኋላ በሳምንቱ አስክሬኗን አውጥቼ ሰጠኋት። እንዲህ አይነት ታሪክ ነው ያሳለፍ ነው። ተመስገንም ሁለት ህጻናት ልጆች ጥሎ ነው የሞተው። አሁን እኔ ቤት ናት አንዷ ልጅ። አስናቅም እርጉዝ መሆኗን እንኳ ሚስቱ ሳያቅ ሲጓጓለት የነበረውን መውለድ ሳይሰማ ነው ያረፈው። ና ይህን ያክል አይዞሽ አይዞሽ ኮከቤ። እንግዲህ እስኪ ከሀዘናችን እንውጣና እንግዲህ አንቺ ብርቱ ነሽ፣ ተገንተሽ በየቦታው ብዙ ሰዎችን እያስተማርሽ እንደሆነ ከዚህ በፊትም ከዚህ ቀረጻ በፊት ተገናኝተን እያወራን ነበረ። በየመድረኮቹ በምታገኛቸው ሰዎች መካከል ብዙ ከውድቀታቸው እንዲነሱ ከሀዘናቸው እንዲርቁ እያደረግሽ እንደሆነ እየነገርሽ ነበር እና አሁን ደግሞ አዲስ ዘመን የምንቀበልበት አመት ላይ ነው ያለ ነው። አዲሱ ዘመን ሰላም፣ ፍቅር፣ አንድነት፣ መተባበር፣ መተሳሰብ ከጦርነት ከጭካኔ እርስ በርሳችን ከመቀያየም ተላቀን እንዴት ማሳለፍ መቻል አለብን። በዛስ ላይ በየመድረኮቹ አንቂ የሆኑ የኪነ ጥበብ ስራዎችሽን ታቀርቢያለሽ፣ ግጥሞችን ትገጥሚያለሽ እና እባክሽ ጀባ በይን። እሺ፣ አመሰግናለሁ። እንግዲህ አዲሱ አመት የሰላም ሰላምን ዋጋ የሚያውቀው እንደዚህ የተጎዳ ሰው ነው። ወሎ ውስጥ ያልተጎዳ ህዝብ አለ ብዬ አላስብም። ሀብቱን ያላጣ ወገኑን ያላጣ ጎረቤቱን ያላጣ የለምና መላው የአካባቢያችን ነዋሪ የአማራ ክልል የኢትዮጵያ ህዝብ 2017 ሀዘን መርዶ ማንሰማበት ሞት ማንሰማበት የጦርነት መርዶ ማንሰማበት አመት እንዲሆንልን ነው የምመኘው። በቃሌ ከምገልጸው ይልቅ ትንሽ ጽሁፍ አዘጋጅቻለሁ። ያደግልባችን ይላል ርዕሱ። ያደግልባችን ከላይ የተሰጠው የተፈጥሮ ጸጋ ለእምነቱ ያደረ ቀን ከሌት እየተጋ ለሰው አስተማሪ ስብናው የረጋ ለግጭት አይቸኩል ታጋሽ ሰው መካሪ ነገን እያሰበ ዛሬን አስተማሪ አጥፊን የሚገስጽ የሚያርም በቁጣው እንኳንስ ለሰው ልጅ ለእንስሳት የሚያዝ ነው። የት ሄደብን ዛሬ የት ሄደብን ዛሬ? እስኪ ልጠይቅሽ ንገሪኝ ሀገሬ፣ ያደግልባችን የት ሄደብን ዛሬ? በሀዘን ላይ ሀዘን በመርዶ ላይ መርዶ ሆነ ውሎ አዳሬ። ሲዘራ ሲታጨድ ተንኮል ምቀኝነት ወደ ጎን አድርገው ታላቁን ማንነት ሲሰበክ የኖረ የተናጥል ትርክት ወገኔን አሳጣኝ ባሌንም አሳጣኝ ልጄንም ቀበርኩኝ ውስጤ ማቅ ለበሰ እጅጉን አዘንኩኝ። ሙስሊም ክርስቲያኑን ባንድ ላይ ቀበርኩኝ ሙስሊም ክርስቲያኑን ባንድ ላይ ቀበርኩኝ። ወገን በእኛ ይብቃ እስኪ በእኛ ይብቃ ሀገር ሰላም ይሁን እናትም አታልቅስ አባትም አይዘን ልጅ አላሳዳጊ ወላጅ አለጧሪ ሜዳ ላይ አይቅር ሰላማችን ይምጣ እንባባል ይቅር ሰላማችን ይምጣ
እንባባል ይቅር። ሰላም ሰላም ይበል የሰው ልጅ ባንድነት። እንኳንስ ለሰው ልጅ ለአዋፍ ደህንነት። አመሰግናለሁ። እናመሰግናለን በጣም ኮከብ። እንግዲህ አንቺ ያለፍሽበት ቀላል የሚባል ጉዞ አይደለም። እንደዚህ ጠንክረሽ ስላየንሽ በጣም ደስ ብሎናል። ከዚህ ደግሞ በሌላም ጊዜም ደግሞ ከዚህ የተሻለ ቦታ ሁኔታ፣ አሁንም የጀመርሻቸውን ነገሮች በተሻለ ሁኔታ ደግሞ አስቀጥለሽ እንገናኛለን ብለን እናስባለን። በነገራችን ላይ መንጌ፣ የአማራ ሚዲያ ኮርፖሬሽን የስራ አስፈጻሚዎች ለበዓል ሙያ የሚሆን 50,000 ብር አበርክተውልሻል። በጣም እናመሰግናለን። እሺ እናመሰግናለን። ወደ እጅግ በጣም አመሰግናለሁ። እናመሰግናለን። ይህችን ጠንካራ ሴት፣ አስተማሪ ሴት ተቀበሉልን። እናመሰግናለን።